እኔ የትጋነኝ አንተ የትጋነ ቀደም እንደተባለው ራሱን በብሔር መግለጽ የማይፈልግ ሰው የትጋነው ህገ መንግስቱ መብቱን የሚያከብርለት በብሔር የምትገልጽም ብትሆን ምን ያክል ነው እጅጋ የሚደርስ የሚቆጠር መብት ያለ በአለም ላይ ያሉትን ሶስቱንም የመብት ጀነሬሽኖች አካቷል ክልል የመሆንም መብት ለሁሉም ብሔረሰብ ከሰጠን የሆነ ቀን 80 ምናምን ክልል ሊኖረን ነው የተዛባ ግንኙነት ነበር ማለት አብረን ነበር ነው የተዛባ ግንኙነት ሊኖርህ የሚችለው ኦሬዲ አብረህ የመኖር ኤክስፒሪየንስ ካለህ ነው ነው ግንኙነት ከኬንያም ይኖራል እኮ በ1967 የመሬት ላራሹ አዋጅ ሲታወጅ ይሄ ባላባትነት ነገር አብቅቶለታል በሞተ ሬሳ ላይ ነው እየተፎከረ ያለው ቢያንስ አንድ ሶስተኛውን የምንስማማ ከሆነ እንደገና ቀደን ከዜሮ ከምንነሳ በዚህ ላይ ዴቨሎፕ ማድረግ የተሻለ ነው ኔጎሽየት መደረግ አለበት እንድነው ተዳር ውስጥ እንኳን እንደፈለጉ የሚወጡበት መሆኑ በራሱ ሳይኮሎጂ ነው እንደበደልኩሽና ነው ምናምን ይባላል መጀመሪያ በቃ ይሄን ስቴፕ ማለፍ አለብን ነው እና የመሻሻሉን ጥያቄ ያንድ ሰፈር ብቻ ጥያቄ ተደርጎ የሚቀርበው እሱ ስተት ነው ብለን እናስባለን አሁን ስልጣን ላይ ያለው መንግስትና የተፎካካሪ ፓርቲዎች ተሰብስበው ቢስማሙ ማሻሻል ይችላሉ ወይ አሁንም አየው ተመሳሳይ ሐሳብ ነው የሚደጋገም ያለውና እሱኑ ዝም ብለን ለመጨቃጨቅ ካልሆነ ያደጋ አይደለም ውይይቱ እሺ አብረህ ግን አንተ የኮንስቲቱሽንም መምህር ነኝ ስላልክ ህገ መንግስቱ ለግለሰብ የሚሰጠውን ቦታ በታይልኝ ደስ ይለኛል ማለት እኔ የትጋነኝ አንተ የትጋነ ቀደም እንደተባለው ራሱን በብሔር መግለጽ የማይፈልግ ሰው የትጋነው ህገ መንግስቱ መብቱን የሚያከብርለት በብሔር የምትገልጽም ብትሆን ምን ያክል ነው እጅጋ የሚደርስ የሚቆጠር መብት ያለ ይሄ ሐሳባዩ ብሔር ላይ ብቻ አተኮረን ብዬ ነው እሺ አመሰግናለሁ እንግዲህ ወደ ያው የትሩፋቱና የችግሩ አካል ስለሆነ ብር ያነሳዋለሁ ይሄንን የመሻሻል ነገሩን ስናነሳ የትሩፋቱ መጠን ማነስ መብዛቱን ነው ማለት ነው የምናየውና ህገ መንግስቱ ትሩፋቶቹና ያስገኝ የፈጠረብን ችግሮች ምን ያህል ናቸው የሚለውን ለማየት ወደ አንቀጾቹ እያንዳንዳቸው ገብተን ከመተንተናችን በፊት ጠቅላላ አድርገን ስናየው በተለይ መግቢያው ላይ ትኩረት ልናደርግ እንችላለን ከዚህ አንፃር መግቢያው ላይ ህገ መንግስቱ አሳካለው ብሎ ያስቀመጣቸው ዝርዝር አላማዎች አሉ አይታችሁ እንደሆነ ለምሳሌ ዘላቂ ሰላም መፍጠር ዋስትና ያለው ዲሞክራሲ መፍጠር ኢኮኖሚያዊና ማህበራዊ እድገት ማምጣት የተዛባ ግንኙነትንም ማጥፋት ያው እንዳላማ የተያዘ ነገር ስለሆነ እና አንድ ኢኮኖሚያዊ እና ማህበራዊ ማህበረሰብ መመስረት እንደ አላማ የያዛቸው ናቸው እነዚህም ምን ያህል አሳክቷል ብለን ማየት እንችላለን ህገ መንግስቱ በዛውም ተቀባይነቱ ምን ያህል ነው የሚለውን ማብረን ለማየት ስለሚረዳም ማለት ነውና አሁን ካለንበት ነባራዊ ሁኔታ አንፃር እነዚህን ነገሮች መመዘን ብዙ ከባድ አይሆንም ሰላማችን ምን ያህል ነው ያለው ዲሞክራሲያችንስ ዋስትናው ምን ያህል ነው ያለው ሚሉትን ጥያቄዎች በምን መልስ ቁጥር የህገ መንግስታችንን ጥንካሬ ዛግ ውስጥ ማየት እንችላለን በነገራችን ላይ ያለመፈጸም ችግር በራሱ አንዳንድ ጊዜ የህገ መንግስትን ድክመት ተደርጎ ሊወሰድ ይችላል የሚያስፈጽምበት የራሱ የሆነ ጠንካራ መንግስታዊ መዋቅር ካልመሰረተ ራሱ ህገ መንግስቱም ከመነሻው ችግር ያለበት መሆኑን የሚያመላክት ነው ይሄንን በመነሻነት ማንሳት ፈልጋለሁ ከዛ ውጪ ይሻሻል መባሉ ችግር አይደለም የሚደገፍ ነው ተፈጥሯዊ ነው አንድ ሰነድ አንደኛ አላሳተፈ ምንም ብለን አነሳንበት ሁለተኛ ሰው በባህሪው በጊዜ ሂደት ሐሳብ ይቀይራል ህዝብም ሐሳብ ይቀይራል በዛ ጊዜ እንኳን ተወያይተን ያጸደቅ ነው አሁን ሐሳባችንን ልንቀይር ልንገደል እንችላለን ጥሩ ነው ይሄና በጣም ከበዛ ነው እንግዲህ ቀደን እንጣል ወደ ማለት የምንሄደው ማለት ነው እኔ ተቀዶ ይጣል የሚለውን ሐሳብ በቀላሉ መተው ያለብን የሚመስለኝ አንደኛ በሰባዊ መብት አንቀጾቹ ላይ ጥያቄ ያነሳሰው የለም እስካሁን የሰባዊ መብት አንቀጾቹ ማለት በዛታቸው ስንመለከተው የህገ መንግስቱን አንድ ሶስተኛ ናቸው እና ቢያንስ አንድ ሶስተኛውን የምንስማማ ከሆነ እንደገና ቀደን ከዜሮ ከምንነሳ በዚህ ላይ ዴቨሎፕ ማድረግ የተሻለ ነው የሚለው ያቀራርበናል ሁለተኛው ሁሌ ከዜሮ መነሳትም ድክመት ነው ድካም ነው ትርፉና ባለን ነገር ላይ የሚሻሻሉ ነገሮችን እየጨመርን ብንሄድ የሚለውን አነሳና እንግዲህ ወደ ዝርዝር ያንቀጾቹ ላይ መግባት በጣም ሙያዊ ትንታኔም የሚጠይቅ ስለሆነ እንደዛ ባላረግም ጠቅለል አድርጌ ብቻ በፍጥነት ላንሳል እንደ መግቢያ መተው ያለብን ወይም ትንሽ ማለዘብ ያለውን ቃል የሱን ቋንቋ ልጠቀምና በጣም ብሔር የብሔር ፖለቲካ ላይ
ሙጭጭ ማለቱ አደጋ ሊኖረው ይችላል። ባንድ በኩል አንቀጽ ውስጥ እንኳን ሳንገባ እንዲሁ መዋቅሩና ስፕሪቱ በሄር በሄረሰቦች ላይ በማተኩር በነገራችን ላይ አንድ ጻፊ ታዋቂ ጻፊ ጽፎ ያየሁት በዚህ ነገሩ ከዓለም ህገ መንግስታት ሁሉ የሚመሳሰለው ከቀድሞዋ ዩጎዝላቪያና ከቀድሞዋ ራሽያ ህገ መንግስት ጋር ነው የሚል ነገር ጽፏል። አስፈሪ ነው ይሄ በራሱ ኢምፕሊኬሽኑ ማለት ነው። እና ከመግቢያው ያሉት ነገሮች በሄር በሄረሰብ መብት እውቅና አይሰጠው ማለት አይደለም ይሄ በጭራሽና በፍጹም ሊሆን አይችልም። ይሄ በየትኛውም ደረጃ ያለ መብት እንደ ሀገርም እንደ ብሔርም እንደ ዜጋም መብቶች ካታጎራይዝ ተደርገው ያሉ ስለሆነ ሁሉንም እውቅና መስጠት ይጠቅመናል እንጂ አይጎዳንም። ትርክቱ ግን በዛ ደረጃ ትርክት የሚባለው ይሄ ጠቅላላ መንፈሱ በዛ ደረጃ ከሆነ እንደ ሀገር ለመቀጠል አደጋ ሊያመጣ ይችላል የሚለው ሐሳብ አለኝ። ከዚህ አንጻር በህገ መንግስት ውስጥ የግል የሆኑ መብቶች አሉ። አብዛኞቹ እንደውም በምዕራፍ 3 ማለት ከ13 እስከ 44 ድረስ ከተዘረዘሩት ውስጥ ብዙ የግለሰብ መብቶች አሉ። መብት አልተሰጠም ግለሰቡ መብት የለውም የሚባለው ከግለሰብ መብት የተነፈገ መብት አለ ለማለት አይመስለኝም እኔ ስረዳው። የህገ መንግስቱ ትርክት ግን በብሔር ብሔረሰብ በቡድን እንትን ያለ ስለሆነ የመደፍጠጥ አቅሙ ግለሰቦችን ይገፋል ነው ይገፋል ነው። ለምሳሌ ቀደም የተነሳው ራስ አንደኛ ራሱን በብሔር መግለጽ ማይፈልግ፣ ሁለተኛ ሁለት ሶስት ብሔር የተወለደ አብዛኛውን የኢትዮጵያ ህዝብ ጥናት እንዳትሉኝ እንደቀደሙ ብንወስደው አሁን እያየን ነው እኮ። በፊት በሆነ ብሔር ማናቃቸው ሰዎች አያታቸው ላይ ቅድመ አያታቸው ላይ ከተውት አሃ የሚያስብሉን ሰዎች አሉ። ለምን ይመስላል? ተደባልቀናል ማለት ነው። ይሄ ስለማንነት ሌላ ጊዜ አጀንዳ ላረገው ስለፈለኩ ነው እዛ ውስጥ ማልገባው። ዞሮ ዞሮ ግን እነዚህ የህብረተሰብ ክፍሎች ወይ ብሔር እንዲመርጡ ይገደዳሉ። አስታውሳለሁ የማዕከላዊ ስታቲስቲክስ ሰዎች እንግዳ አድርጌ ፕሮግራሜ ላይ ሬዲዮ ቆጠራው ከመካሄዱ በፊት ምን ልታደርጉት ነው ነበር የጠየኳቸው። መልሱ ምን ነበር? አክቹዋሊ ሁለቱም የተለያየ ሀሳብ ነው የነበራቸው እንግዶቹ ራሳቸው ከአንድ መስሪያ ቤት የመጡት። አንደኛው ሰው ያለው ቆጣሪው ሰው አንዱ እንዲመርጥ ያግባባዋል ነው ያለው። ይሄ አሁን በእኔ የግለሰብ መብት ውስጥ ጣልቃ መግባት ነው፣ እኔ በሆን የምፈቅደው አይደለም። ሁለተኛው ሰው ደግሞ ያለው ምንድን ነው ሌሎች ውስጥ ይገባል ነው ያለው። ገብተዋል። አሁን ቅድም በተነሳውም ዝም ብለህም ቁጥር መናገር ይሄ ቁጥር ባንልም ብዙ የተደበላለቀ ማህበረሰብ ራሱን ችሎ የሆነ ክልል ቢሰጠው ምናልባት አሁን ካሉት ክልሎች በላይ ትልቅ ሊሆን ይችላል። ሶ የእነዚህ ሰዎችስ ቦታ የት ጋ ነው? በብሔር ያልታቀፉ ሰዎችን ሰብአዊ መብትህን ማክበር ምናምን ያው በብሔር ብሔረሰቦች ፈቃድ ተቀምጧል፣ ምንም ጥያቄ የለውም። ግን እኔ ምንም ብሔር ውስጥ መሆን ባልፈልግ የት ጋ ነኝ? ይሄ ነው በችግርነት እያነሳን ያለ ነው በመሰረታዊነት። ምክንያቱም በነገራችን ላይ ውጤቱ ብዙ ነው። ወደ ብዙ ነገር ስንሄድ እንደዚህ ማድረጉ የህገ መንግስቱ ትርክ ወደ ቡድን መብት የሚያደላ ከሆነ ለምሳሌ ግጭት በግለሰብና በቡድን መብት መካከል የሚፈጠር ከሆነ የቡድን መብት የማሸነፉ እንትን ይበዛል እድል። ከዛ ውጪ አሁን ቅድም ያልነው እነኚህ ሰዎች ራሳቸው ተቆጥረው እንደ ሰው ታውቀው የህዝብ ቆጠራ ውጤት የምናውቀው ነው። የበጀት ኢምፕሊኬሽን አለው፣ የህዝብ ቁጥር ኢምፕሊኬሽን አለው። ያ ፋክተር ሁሉ እየተከታተለ እየተጓተተ እየጎዳን ነው ማለት ነው የሚኖረው። እና ከዛም ውጪ ደግሞ ሰው በባህሪው ጉዳትና ጥቅም ሳናይ ራሱ ሰው ግለሰቡ እውቅና ሊሰጠው የሚገባ ፍጡር ነው። መነሻ የሁሉም ነገር መነሻ ሰው ተደምሮ ነው ብሔር የሚሆነው። ሰው ተደምሮ ነው ብሔር የሚሆነው። እና አሁን ያሉት አንዳንድ እንትኖችም ከዛ የመጠጩ ናቸው። ክልሎች ላይ አንድ ሌላ ክልል ውስጥ የሚኖር የሌላ አካባቢ ወይም አሁን እንዳልናቸው አይነት ሰዎች ነዋሪ እየተቸገረ ያለው ከዛ አንጻር ነው። አተገባበሩም ላይ መጣ የምናውቃቸው ብዙ የፍርድ ቤት ኬዞችም አሉ። ተወስኖላቸው እንኳን በፍርድ ቤት ማስፈጸም ይሳናቸዋል፣ በፖለቲካው ዶሚኔት በመደረግ ማለት ነው፣ ከህግ አሰራሩም ውጪ። እና የህገ መንግስቱ ድክመት ወደ አፈጻጸም ይመጣል ያልኩትም ከዛ አንጻር ነው። ራፍሊ ግን ይህንን ጨምሮ ማለት ነው ይህንን ስፕሪት ይህንን ትርክት ከመቀየር ጀምሮ በጣም ብዙ አንቀጾች ላይ ፖለቲካዊና ህጋዊ ምክንያቶች አሉ መሻሻሉን እንትን ለማለት። እዛ ጋር እሳቸው ያነሱት አባቴ ትክክለኛ ሀሳብ ነው። የህገ መንግስት ማሻሻያ ስነ ስርዓቱ ጠበቅ ያለ ነው። በእርግጥ ጠበቅ ማለቱ የሚደገፍበት አግባብ አለው። እና ደግሞ የበለጠ ጠበቅ የሚለው የሰብአዊ መብት ድንጋጌዎች ላይ ነው። የሰብአዊ መብት ድንጋጌዎች የሚሻሻሉበትና ከሰብአዊ መብት ውጭ ያሉት የሚሻሻሉበት
የተለያየ ነው በጥልቀት አይታችሁት ከሆነ ማለት ነው። ምናልባት ማንሳት ካለብኝ የሰባይ መብት ንጋጊዎቹና ራሱ አንቀጽ 104 እና 105 የሚሻሻሉት ሁሉም ክልሎች ሹካሉ ነው በቀላል ቋንቋ ሁሉም ክልሎችና ሁለቱም ምክር ቤቶች ከተስማሙ ነው። አንድ ክልል ሁሉንም ነገር ሊያስቀር ይችላል። ይሄ ሰባይ መብቶች የደነገግናቸው ንጋጊዎች ጥሩ ናቸው ብለን ከተነሳን ምናልባት ተበቅ ማለቱ ጥቅም ሊሆን ይችላል በቀላሉ መንግስት እየቀያየረ እንዳያስቸግር ከማለት አንጻር። ከዛ ውጪ ላሉት ንጋጊዎች ግን 6 ክልሎች እና የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት ድምጽ የሚሰጡበት ምንትን ቀለል ባለ መልኩ በጋራ 2/3 ድምጽ ካገኙ ሊቀይሩት እንደሚችሉ ያስቀምጣልና 1/3 ክልል ነው 2/3 ክልል የሁለቱ ምክር ቤቶች ደግሞ በጋራ 2/3 በጋራና ለየብቻ መሆኑ ያው ተጽዕኖ አለው። በጋራ ማለት ሰው ሼር ያረጋሉ ማለት ነው። አንዱ ምክር ቤት ውስጥ 2/3 መሟላት ባይችል ከዛኛው ወስደው ሼር ያረጋሉና ይሄን ያህል በጣም ጥብቅ በሽታ ነው ላይባል ቢችልም ትንሽ እንትን አለው። እሳቸው ያነሱት ደግሞ ከመሻሻሉ ጋር ምንድነው የተቋማዊ ይዘት የለውም። የህገ መንግስት ማሻሻያ ለምሳሌ እንሽት ቢደረግ ወይም ቢመነጭ የተደረሰ ከየኛው መስሪያ ቤት በስንት ተጸደቀ ወደዛ ሄደ ወይ የሚከታተል ተቋም የለውም። እሳቸው ቀደም ከባድ ነው ያሉት ይሄን ነውና ይሄ እነ ተከክለኛና ተገቢ ነገር ነው እንዲሁ ሊነሳም ይገባው ነው። ሌላው ዶክተር ደሳለኝ ያነሱት የመተርጎም ባህል ህገ መንግስት እየተተረጎመ በሙያተኞች እየተተረጎመ እየዳበረ ፍልስፍናው እየጠለቀ ጥንክር ያለ እና መሰረት ያለው ሰነድ እንዲሆን መተርጎም አለበት። ክርክሮች በብዛት ሊደረጉበት ይገባል። የኛ ህገ መንግስት የዘረጋው የህገ መንግስት ክርክር በፌዴሬሽን ምክር ቤት ነው እንደምታውቁትና የፌዴሬሽን ምክር ቤት በጣም በብዙ ምክንያት ለዚህ ተግባር ብቁ አይደለም ያመችም አይደለም በብዙ ነገር ብዙ ምሁራን ያሉት ስለሆነ እዚህ ላይ ጊዜ ማባከን ያስፈልግም። ግን ለፍርድ ቤቶች ወይም ለሌላ ፍርድ ቤት መስጠት እንደሚያስፈልግ አሁን እንቅስቃሴዎች አሉ። ከዛ ውጪ በሰባዊ መብቶች ውስጥ ብዙ ጥያቄ ባይነሳም 39 ላይ እሱ ማለዘብ ያለው በነገራችን ላይ በህጋዊ ቋንቋ ሰልፍ ዲተርሚኔሽን ሰፋ ያለ ነው። ኢንተርናል እና ኤክስተርናል ወይም የውስጥ እና የውጭ ተብሎ ልናየው እንችላለንና የውስጥ ራስን በራስ የመወሰን የማስተዳደር መብት የሚገደብ አይደለም። ቋንቋን ማዳበር፣ ባህልን ማዳበር፣ ብዙ መገለጫዎች የሆኑ ነገሮችን በሙሉ መጠቀም፣ ማዳበር፣ ኤክሰርሳይዝ ማድረግ አይገደቡም። እነዚህ ተገድበው እነኚህን በዚቹ ሀገር ውስጥ ሆኖ ማስቀጠል ካልተቻለ ነው የመገንጠል ጥያቄ መምጣት ያለበት። የሞራል ጥያቄ ማድረግ ብቻ ሳይሆን መብቱን ቅድመ ሁኔታ ማስቀመጥ ይቻላል ነው። ከዚህ አንጻር የሽግግር መንግስቱ ላይ እንደዛ ነበር የሚለው። የሽግግር መንግስቱ ላይ ኢንተርናል ወይም የውስጥ ራስን በራስ የማስተዳደር መብቱ የተነፈገ የተጎዳ ወይም የተገደበ እንደሆነ የመገንጠል መብት ይኖረዋል የሚል አንቀጽ ነው ያለውና ለኔ ይሄ የተሻለ ነው። ስለዚህ ይሄ ያለምንም ቅድመ ሁኔታ የሚለው በጣም አስቸጋሪ ነው። ምክንያቱም እንደ ሀገር አብረን እንኖር ብለን አብረን ስንሆን ምንድነው ትዳር ውስጥ እንኳን እንደፈለጉ የሚወጡበት መሆኑ በራሱ ሳይኮሎጂ ጥሩ አይደለም ነው ኩሽና ነው ምናምን ይባላል መጀመሪያ። በቃ ይሄን ስቴፕ ማለፍ አለብን ነውና እና ቃሉ መስፈሩም እንደማበረታታትም ሊሆን ይችላል። በነገራችን ላይ በአለም ላይ የኢትዮጵያ ህገ መንግስት ልዩ ነው። በዚህ ምንም ቅድመ ሁኔታ የሌለው መገንጠልን እውቅና የሰጠ ህገ መንግስት የለም። ከዛ ውጪም ልጨት በጣም ትንሽ ነው ይቀራል ልጨርስ። እሺ እና ከዛ ውጪም መገንጠል መብትን በህገ መንግስት አስቀምጦ ተግባር ላይ ያለም ህግ የለምና ምንድነው ይሄ ሴሬሞኒያል በአማርኛ ዝም ብሎ የተቀመጠ አይነት የሚመስል ነገር ነው ይሄ አለ። ሌላው እስካሁን ያልተነሳው ክልል የመሆን ጥያቄም እይታ የሚፈልግ ነው ተመልሶ። አሁን ባለው ሁኔታ ምንም ቅድመ ሁኔታ የለውም መባል ይችላል። የስነ ስርዓት ጉዳዮች ፕሮሲጀራል ናቸው እንጂ ጥብቅ የሆነ ቅድመ ሁኔታ የለውም። የሚከለክል ነገር የለውም። በዓለም ላይ የተለመዱት እና ተገቢ የሆኑ ቅድመ ሁኔታዎች አሉ። ለምሳሌ የህዝብ ቁጥር እና የሀብት ጉዳይ። በሀብት ክልል ከሆኑ በኋላ ራሳቸውን የሚችሉ መሆን ቢችሉ እንደ ቅድመ ሁኔታ ቢቀመጥ ጥሩ ነው። ከዛ ውጪ የህዝብ ጉዳይም ገደብ ቢቀመጥ ጥሩ ነው። ካልሆነ ክልል የመሆንም መብት ለሁሉም ብሔረሰብ ከሰጠን የሆነ ቀን 80 ምናምን ክልል ሊኖረን ነው። ይሄ ለአስተዳደርም በምንም እይታ ቀላል አይደለም፣ ከባድ ነው። ከዛ ገርበት ቆይ እዚህ ጋር ግን አብሬም ጠይቀ ክልል ይሄንን ግምት ውስጥ መክተት ያለበት እኮ አገር ልሁን የሚለው ክልል ነው አይደል? ይሄ እንግዲህ በሱ ቸርነት ላይ የተመሰረተ ነው። አንድ ይሄኛውን ህገ መንግስት ተቀብለው የምትሄድ ከሆነ ከዛ አይ ለእንትና ነው የሚፈቀደው ለእንትና ነው የሚከለከለው ቁጥር ትንሽ ነው ትልቅ ነው ማለት ከባድ አይሆንም? ህገ መንግስቱ ላይ ቅድመ ሁኔታ መቀመጥ ነበረበት ነው ይሄን ያህል ህዝብ ያለው ህዝብ ነው ክልል መሆን የሚችለው
በሪሶርስም እንዲ እንዲ ተብሎ የሚቀመጡ የተለመዱ ዓለም ሌሎች ሀገሮች ህገ መንግስት ላይ አለ ያለ ቀድሞ ሁኔታ سنናስቀምጣው ግን 100 ሰው ያለው አምጥቶ እንብል ትሏችል ማሁን ባለው ሁኔታ አዎ ግን ከዚህ ይልቅ እኔ ያለኝ ጥያቄ ከዚህ ይልቅ አብሮነትን ግምቱስ ከቶ ቀደም ብለ እንዳነሳው ለገንጠል የሚል ጥያቄ ሲመጣ ምን ያልተሟላልህ ነገር አለ የሚል ለሁሉም እኩል ሆነ የሚቀመጥ ነገር ማረጋ ይሻልም ወይ ለመገንጠል ነው ወይስ ለክል ለመገንጠል ለመገንጠል ራስን ለማስተዳደር ስንትም ሰው ይሁን ችግር የለውም ብለናል ኦኬ እኔ ወደ ክልልነት አልፍ ያለው በነገራችን ላይ ለመገንጠል አይደለም ይሄን ሐሳብ ያነሳሁት ክልል ለመሆን የህዝብ ቁጥርና የሪሶርስ ችሎታ ለቅድመ ሁኔታ ቢቀመጥ የተሻለ ነው ነው ለመገንጠል ግን የውስጥ ራስን በራስ የማስተዳደር መብቱ የመከበርና ያለመከበሩ ደረጃ ላይ መመስረት አለበት። ለቅድመ ሁኔታ ቢቀመጥ ተገቢ ነው። ለቅድመ ሁኔታ መቀመጥ አለበት። እንዳናበረታታ ነው። ከዛ ውጪ ማሻሻል የሚያስፈልጋቸው በጣም ብዙ ዝርዝር የህግና ሙያዊ የሆነ ነገሮች ያው በብዛት ይኖራሉ። እሳቸው ያሉት ላይ ለማንሳት ተጨማሪ የፌደራል መንግስቱና የክልል መንግስቱ ስልጣን የተከፋፈሉበት መንገድ በብዛት ወደ ማዕከላዊ ያደላ እንደሆነ ያው ይታወቃል፣ ግልጽ ነው። በተለምዶ ፖለቲካ ስልጣን ሲባል የሪሶርስ ጉዳይ ነው፣ የሀብት ነውና ሀብቶችን ወደ ሴንተሩ የመወሰድ ነገር አለሱን በብዙ ሁኔታ ወደ ክልሎች ቢወርድ ተብሎ ተደጋጋሚ እየነሳ ነው። አሳማኝም ነው። ራስን በራስ ተስተዳድራለህ ካልን ታች በጀት ያስፈልጋል፣ ሪሶርስ እየተጠቀመ ወደ ማዕከላዊውም ደግሞ የሚደርስበት አብሮ እንደመኖር መጠን ማለት ነውና ዋናው ትንሽ እንዲጠራ የኔ የሚለውን ስሜት በምን መቆጣጠር ይቻላል? ሁለተኛ ማከላዩስ መንግስት በፈቃዳቸው የመሰረቱት የጋራ መንግስታቸው አይደለም ወይ? አመት መጨረሻ ላይ የሚቀጥለው አመት በጀት ሲጸድቅ እኮ ለየክልሉ ይሄን ያህል ተብሎ የድርሻ ክፍፍሉ ላይ ጥያቄ ማንሳት እንጂ የጋራ በሆነ ቤትህ ላይ አይ እኔ ቤት ብቻ ነበር ብለ ያው ዞሮ ዞሮ እንዳልከው የሀብት ክፍፍል ጥያቄ ስለሆነ መጨረሻው ፌደራል መንግስቱን ጥያቄ ውስጥ አስገብተው ከሆነ አብርሃም ሆነ ራሱ ጥያቄ ውስጥ ነው ብየ ነው እኔ ማስበው። የፌደራሊዝም አወቃቀር ፍልስፍና ነው ያንን ስለሚደግፈኝ ነው እንድታነሳውት። ለምን ካልከኝ በተለይ ራስን በራስ የማስተዳደር መብት በተቻለ መጠን ችግር ማይቻል ሆነ ድረስ እታች ነው መሰጠት ያለበት። የማይቻሉት ናቸው ወደ ላይ መውጣት ያለባቸው። ይሄ መሰረታዊ አስተሳሰቡ ነው የፌደራሊዝም። ብዙ ስልጣን ወደ መውረድ አለበት ነው ከሌሎች ያንሳቸዋል ነው ድርድር። እኔም ሐሳብ እሱ ለማለት ፈልጌ ነው። አቶ ከጀላም ይሉት በድርድር ሆኖ ማከለም ሆነ ክልልም ሆነ ተጠቃሚነት አይደለም ወይ ዋናው ጥያቄ? እሱነት ነው ግን እንደ መብት ክሌም የሚያደርጉ ክልሎች ወይም አንዳንዴ ብሔሮችና ክልሎች ያው ቅድም መጀመሪያ እንዳነሳሁት ጥንሰ ሐሳቡ የሚለው ልክ ነው። አንተ በመረዳዳት ኦቨርላፕ የሚያማረግ ነገር አለ ማለት አንድ ብሔር አንድ ክልል ይሆንለት አለ እሱ የተሻለ ነው ለማኔጅመንት። ከዛ ውጪ ባለው ግን እንደ መብት አንድ ብሔር ላነሳ ከቻለ የበለጠ እንዲህ አይነት መብቶች ለክልል ቢሰጡ የተሻለ ሆኖ አብሮነቱን ግን የሚጎዳ አይሆንም ነው። የራሳቸው እንትኖች አሏቸው። ምን ልላቸው ይችላልው ፎርሙላዎች ልንለው እንችላለን። ይሄንን ብቻ በተቻለ መጠን ወደ ህዝቡ የማውረድ ሴንትራላይዝድ ያለማድረግ ነገር የተደገፈ ሐሳብ ነው እንጂ እንደ ነውር ወይ እንደንትን የሚታይ ግን ሌሎች ደግሞ ምን ጥያቄ ያነሳሉ እዚ ስካውን ባይነሳም ለክልሎች ያልተገባ እንደውም ከፍ ያለ ስልጣን መስጠቱ ማከላይ መንግስቱ እንደካማ አርጎታል የሚልም ክርክር አለ። እንዲመልሰው ነው ቆይ ኦኬ እሺ ህገ መንግስቱን ስናይ ይሄው ሸት ነው ማለት ይችላል። ምክንያቱም መብቶች ተዘርዝረዋል ለፌደራል መንግስቱ ከተዘረዘሩት ውጪ ያሉ መብቶች ለክልሎች ናቸው ይልና የተወሰኑ አንድ አራት መብቶች ይዘረዝራል። የትኞቹንም ካየናቸው አሁን ያልከኝን ትችት የሚያስነሱ ለማንሳት ጥንካሬ የሚሰጡ አይደሉም በባህሪያቸው። አሁን ያየን ያለነው ይሄንን የሚሉት የሚመስለኝ ካለው ነባራዊ ሁኔታ ይሄ እንቢተኝነቱ አንዳንድ ክልሎች ላይ ስለመጣ ነው እንጂ ህገ መንግስታዊ መሰረት ይዘው ህገ መንግስት ተጠቅሰው አይመስለኝም ይሄኛው ክርክርና። ዞሮ ዞሮ ይሄም ቢሆን የኔ ሐሳብ ምንድነው ያው እኔ ህግ ባለሙያ ስለሆንኩ ህጉ ላይ ብቻ ነው ያተኮርኩት። እንደ ፖለቲካም ጠቅለል አድርጌ ልጨርስና ግን መምህር ስለሆንክ ነው ያተኮርኩብህ። ከፖለቲከኞች አንተ ገለል ብለህ ታያለህ ብዬ ስለማስብ እንደዛ ነው ያነሳሁት። እንደዛ ስለማስብ ነው ይሄ ጥያቄ የሚነሳም ይመስለኝ። ለምሳሌ አሁን ችግሮች ክልሎች ውስጥ ሲፈጠሩ የክልሉ መንግስት ጥያቄ ካላቀረበ በስተቀር ፌደራል መንግስት አልቃ መግባት
عايشلم بميل كل لوتشم سيكابو من سمالن فدرال منكستم تولور مجابل موسادو مكنيات تشغروش سيفترو نالن سلازي إيه لكل لوتش يالتقبا سلطان بمستاتو يمتا تشغر نو مياس بلو عندو مكنيات إيه ونو سلمين نسال دي تايوال كابتو تاسنل مالتنو نا إيهن قدية بولتيكا سلطان نو برغت يفدرال منكستو ساتتان نامتن يماس كبر لو علاي سلطان اللو إيهن يودن قاقي باك هل تساسا كو بستكر تنكر راق منكستي مسارتي اللو عدلم متأيك عدلم منكستو لأ اللا اللا كاللم قن اندي تردو اللوني إيهن اگر بويت فدراليزم سيبال بباريو بناقر اجلا يويت وطيتنو هقا منكستنا فدراليزم اني انسيست ما راق مفلقو تاچن نيه من ناقر مفلقو بمويت ما من اللبن إيهن ننين من اگروش انيان دا منفلقات شولا ما راق من ناقر ني اللبن سننا قاقر باكن النت انقدي بتاريخ قاعد أمي ميهم بمن الزيها قر لاي نورنا لرجم جزي إيهن إنه نتا تقبلن بتروحون يتي من قتل باتن من قد ما مشاشات كلبن كتش بلا ما بوي تلبن من ما يمت عم بكان دزي من نجاجر نو كذابو هلا كلون ما استسات بيت شالم أبزان يهون إذا مهد إيه سواي أكاردار نو بزي ملكو تجروتشين يمن فتح بيت يهجمان قد ما شاشيا باكيج سلالم بزام مهد تلبن بمن قست بقول يالله هنگامی که استناد اصلا کم میلاین تن آهن یا لای مثل نیم سر رده اون دیو سیفر لگوی ولت گزیت شاشو لب نگرایش لیه هنگامی که استادشن یه تشاشال اوم درمو یه تکم تو تنی مشاشی اصلا سرعتش بالتا کتله من گد سهام ولام چه میرنو بذارونی تان کار من نشاشیلو کنه لام دی نو تنگا گرم پس نسرعتو تکه بابران تنگا گرم باز سفت شنان فن اندم منفر لگوی من ندارگو زالای تو کرد کادر رگن اندی بزر زری من ناساتشو بند زاین توی یه توش را یمین نسیونانلو مياوي بهونا نجر بتردو سوتش يانسان ياندان داتشونان كسوتش مفتشنا من نجاجر مسمامات دزايا ين مهدين وربنا تشجروتشن دارلوجن ما ششال ند مسفر لجوجن بزوم بيم بالا أي مثلاً ينبغي لاستيجي. أشي. أما سجنالو وده ما ترى شو تيجي إلى متانو كي كرتاجا. هلونا ما ترى سلم منشل. هيك منجستو ما ششال اللبت بزوج تشجوني اسمام حسابي مثلاً يال. عين كم ميل عليهم. سلزي يمتشر شات ياك إمي هنا. عندي تنو مش عش على اللبت. مكيرم على نو مش عش على نو سمولات كراكروبين. عندي ميلون نو نهون ما كيف اللكوت. نب ما نسنو. لم سالهون سلت الله يالله منجست. بيازو بارلاما. يمون يتياك أبي مسل بيني ما أسرق قتشي مهد سلم فلقنا بيازو بارلاما ما شاشالي چلالوي من بمانسل ولتنيا إليت بارغينينغ نو عينة حسابو چالو گر ما مانستو تاك عالة پولتيكا پارتيو چو تسبسبو كمنگستگار تسمامتو ما شاشالي چلالوي حساب ما کرد مارک اکلای چگریل لبینیم سوست سوزم بلو بالا میام آرکا کوتله امت آویشلر یه نتیجه کی سوارلم من آرکا کاوله ارلم تیجه کی یان سوار لود من تنگا گروبت من از دکاو اندت مرد سولینگ فلگالو بتالی درگمو آهن سلط الله یاللو من گستن نه یا تفوق کاری پارچوچ تسب سباو بیسمامو ما شاشالی چلال لوی این مرد سولینگ